ገጠር ውስጥ ነው እኔ የተወለድኩት። ከአዲስ አበባ በደቡባዊ ምዕራብ አቅጣጫ ነው የሚገኘው። በድሮ አጠራር አውራጃው ጨቦና ጉራጌ አውራጃ ነበር የሚባለው። አሁን ጉራጌ ዞን የሚባለው ቦታ እኔ ቻሃ ወረዳ ውስጥ ነው የተወለድኩት። በአካባቢ ስለ ትምህርት ምንም የሚታወቅ ነገር አንም ጨለማ ነበር። በእውነት የምናውቀው ስለ እርሻ ብቻ ነው። ግን አባቱ የካቶሊክ ሃይማኖት ተቀብለው ስለነበረ ከቄሶች ጋር ከካቶሊክ ቄሶች ጋር ግንኙነት ስለነበራቸው የትምህርትን ጥቅም ቀስ በቀስ እሳቸው እየተረዱ እየረተዱ መጡና ሳህለ ስላሴን ከዚያ ከቤተሰብ መጀመሪያ ቤት ነው እሱን ፊደል ያስቆጠሩት። ፊደል ያስቆጠሩት ደግሞ እሳቸው አስተማሪ ተቀጥረውላቸው ወይንም ትምህርት ቤት መደበኛ ትምህርት ቤት ሄደው አይደለም፣ ራሳቸውን በራሳቸው ያስተማሩ ሰው ናቸው። ይጽፋሉ፣ ያነባሉ፣ ይናገራሉ። እስከ ዛሬም ድረስ እንቆቅልሽ ሆነብኝ የምኖረው አባቴ የከየት አድርገው እንዴት ፊደል መማርና መጻፍ እንደቻሉ በጣም አላቅም። እሳቸው ግን ገበሬ ናቸው። ገበሬ አራሽ ገበሬና ከብት አርቢ ናቸው። እና ቤታችን ውስጥ ነው ፊደል ያስቆጠሩኝ። እኔን ብቻ ሳይሆን ጠቅላላ ወንድሞቼንም እህቶቼንም እናቴንም ጭምር ነው ፊደል ያስቆጠሩን። እና እኔ ፊደል ጨርሼ ማንበብ ስጀምር ወደ እምድብር ቀዳማዊ ኃይለ ሥላሴ አንደኛ ደረጃ ትምህርት ቤት የሚባል በሰባት ቤት ጉራጌ የነበረው ብቸኛ ትምህርት ቤት እሱ ነበረ። ወደዚያ ላኩኝ። ኃይለ ሥላሴን አባቱ ከእሳቸው ነጥለው 25 ኪሎ ሜትር እርቀት ላይ ነው እምድብር ትምህርት ቤት። እዛ ዘመድ እህቱ አክስቱ ስለነበሩ አክስቱ ጋር ሄዶ እምድብር መማር ጀመረ። ከቤተሰቡ ተነጥሎ ሲሄድ እኔ ትንሽ ልጅ ነኝ። በእውነቱ እንደ ህልም ነው የሚታየኝ። የአካባቢ ሰው በሙሉ ተሰብስቦ ልክ እንደ ሞት አይነት እየተለቀሰ ወንዝ ያለች አንድ ከጀርባችን ወደ አቋርጠው ነው የሚሻገረው መጌቻ ወንዝ የሚባል እዛ ወንዝ ድረስ ህብረተሰቡ በሙሉ ተከትሎ ሸኝቶት ነው ወደ እምድብር ትምህርት ቤት የሄደው። እዛ እምድብር ሚስዮን እየኖርኩ ትምህርቴን እዛ ስከታተል ቆየው። ከዛ በኋላ አንድ ሶስት ዓመት ነው እዛ የቆየሁት። ከዛ በኋላ ወደ አዲስ አበባ አባ ፍራንሷ ማርቆስ የሚባሉ መንፈሳዊ አባታችን ናቸው፣ እሳቸው ናቸው ወደዚህ አስመጥተው ላዛሪስት ሚስዮን አስገቡኝና ተፈሪ መኮንን ትምህርት ቤት እንድማር አደረጉኝ። ተፈሪ መኮንን እስከ 12ኛ ክፍል ድረስ እዛ ነው የተማርኩት እኔ። ከዚያ በኋላ አዲስ አበባ ዩኒቨርሲቲ ኮሌጅ ብቸኛው ከፍተኛ የትምህርት ተቋም በዛን ጊዜ እሱ ነበረ። እዛ ገብቼ የመጀመሪያ ዲግሪን አገኘሁ። ምግብ እንደ ልብ ነው። ያውም ምርጥ የፈረንጅ ምግብ እና ወተት እንደ ውሃ ከበርሜል ጋር ከተያያዘው ቧንቧ እየቀዳን እንጠጣ እንደነበረ አስታውሳለሁ። ፍራፍሬም በሽበሽ ነበረ። አልፎ አልፎ ንጉሠ ነገሥቱ በአንጋቾቻቸው ታጅበው ከምግብ ቤታችን ከቸች ይላሉ። ብርቱካን፣ ሙዝ፣ የወይን ዘለላ አስይዘው ይመጡና ያድሉናል። በምግብ ሰዓት በሚጎበኙን ጊዜ ከገበታችን እንኳ አንነሳም። ምግብ ክቡር ነው ስለሚባል ይመስለኛል መመገባችንን እንቀጥላለን እንጂ ተነስተን እጅ እንኳ አንነሳም። እሳቸው ግን
ከአንዱ ጠረጴዛ ወደ ሌላው እየተረማመዱ ያነጋግሩናል። አንዳንድ ጥያቄ ይጠይቁናል። አንድ ቀን ስጋ በመመገብ ላይ ያለን ቀረብ አሉኝና ለምንድን ነው ስጋ የምትበላ አሉኝ። ስለሚጣፍጠኝ አልኳቸው። በሰጠኋቸው መልስ የተደሰቱ አልመሰለኝም። ፊታቸውን አዙረው ወደ ሌላው ባልደረባችን ሄድ ብለው ለምንድን ነው ስጋ የምትበላው ሲሉ ጠየቁት። ካሎሪ ስላለው ነው አላቸው። በሳይንሳዊ መልሱ ተደስተው ነው መሰለኝ ፈገግ አሉለት። ልጅነት ስሜ እዛ አገር ቤት እያለሁ ምንድብርን ትምህርት ቤት እያለሁ ስሜ ሳህሌ ነበረ። ሳህሌ ነው ባጭሩ ነው እዚያ ሳህሌ ስላሴ ብለው ሳህሌ ነው። ሳህሌ አናንቃ ነበረ። የአባቴ ስም አናንቃ ነው፣ የአገር ቤት ስማቸው ማለት ነው። ብርሃነ ማርያም የክርስትና ስማቸው ነው። አዲስ አበባ ከመጣሁ በኋላ ይሄ አናንቃ የሚለው ቃል ወይም ስም ለጓደኞቼም ለአስተማሪዎቼም ትንሽ ይቸግራቸዋል ሲጻፍ። በተለይ ሲጻፍ አንዳንዶቹ አናቃ ብለው ነው የሚጽፉት፣ አንዳንዶቹ ደግሞ አናንቃ እያለው ነው የሚጽፉት። ለጆሮዬም እኔ ስሰማው ትንሽ ኦክወርድ ሆነብኝ እና መንፈሳዊ አባቴ የምላቸው አሁን አባ ፍራንሳዊ ማርቆስ አንድ ጊዜ ሄድኩና እንደዚህ ያለ ችግር አለ፣ ምን ማድረግ ይሻለኛል ስላቸው፣ ጆሮውን ስለምን የክርስትና ስምህን አላስመዘገብክም? ከአሁን ጀምሮ የክርስትና ሙሉ ስምህን የክርስትና የአባትም የራስንም ሳህለ ስላሴ ብርሃነ ማርያም ብለህ አስመዝግባሉኝ። ከዛ በኋላ መጥቼ በቃ ስሜ ከዛ በኋላ ሳህለ ስላሴ ብርሃነ ማርያም ሆነ። እንደገና ደግሞ ከኢትዮጵያ ስኮላርሽፕ አገኘ ወደ አሜሪካ ነገር ለማስተር ሶሪ እዛ ሄደ እሱ። ከዛ መጣ መጀመሪያ ትንሽ የመጉላላት ሁኔታ ነበረ፣ ግን መጨረሻ ላይ በመንግስት መስሪያ ቤት በመንግስት አማካኝነት ወንጂ ሄደ። ወንጂ ከሰራ በኋላ እዚህ ሽልማት ድርጅት ውስጥ ይመስለኛል ባልሳሳት እዛ ተቀጠረ። ከመንግስት ባለስልጣኖች ጋር መግባባት አልቻለም። እሱ የራስ አቁም ሌላ ነው። ከዛ ትቶ ወደ ግል ድርጅቶች ወደ እንግሊዝ ኤምባሲ እዛ ገባ። ከዛ ደግሞ ፖለቲክስ ምና እንደዚህ ግል ድርጅቶች ምናምን የሆነ ሲሰራ ቆየና የስነ ጽሁፍ ፍላጎቱ እያደገ ሲሄድ የመንግስቱንም የግልም ስራውን ትቶ ጠቅሎ ቤቱ ገባ። ፕሮፌሰር ሌስላው የሚባሉ ሊንጉስት ነበሩ። አሁን በህይወት የሉም። በ99 ዓመታቸው ከጥቂት ዓመታት በፊት ከዚህ ዓለም በሞት ተለይተዋል። እሳቸው ናቸው ስኮለርሺፑን ያገኙልኝ ወደ አሜሪካን ሀገር ሎስ አንጀለስ ካሊፎርኒያ እንደሄድ ያደረጉኝ እሳቸው ናቸው። መጀመሪያ ያየኋቸው ገና ልጅ ሆኜ እምድብር ትምህርት ቤት ነው። ለጥናት መጥተው እዛ ሚስዮን ቁጭ ብለው ነበር የሚሰሩት። እንዲያውም እንትን ሁሉ ምሳሌያዊ አነጋገሮች 10 ምሳሌያዊ አነጋገሮች በጉራገኛ ጽፎ ላቀረበልኝ ሰው ፎቶግራፍ አንስቼ እሸጠዋለሁ የሚል ቃል ገቡልን። በዛን ጊዜ ብርቅ ነው ፎቶግራፍ መነሳት። እኔ ከዛ በፊት ደ ፎቶግራፍ የሚባል ነገር ተነስቼ አላቅም። የ9-10 ዓመት ልጅ ነኝ በዛን ጊዜ እና እኔም አቀረብኩላቸው። ፎቶግራፍ አነሱ። ነገር ግን አይቼው አላቅም ያን ፎቶግራፍ። መጀመሪያ ሽነጋስ ቪሌጅ የሚባለውን ፕሮፌሰር ሌስላው የሚባለው የጉራግኛ ቋንቋን የሚያጠና ለአንድ ዓላማ እንዲተባበረው ጠይቆት ነው ሽነጋስ የሚለውን ይጻፍለት። እዛ ሎስ አንጀለስ ካሊፎርኒያ ጽናታቸውን ያው ቀጥለዋል። ሀሳባቸው ምንድን ነው? ለእነዚህ ለኢትዮጵያ ሴማዊ ቋንቋዎች ለእያንዳንዳቸው ዲክሽነሪ መዝገበ ቃላት ሲያዘጋጁ ነበሩ።
እዛ ያለነው ተማሪዎች እያንዳንዳችንን እያስጠሩ ቃላት ይሰበስባሉ። ይሄ ለምንድን ነው? አማርኛ ከሆነ ምንም ችግር የለባቸው። በመቶ የሚቆጠሩ መጻሕፍት አሉ፣ ለግዕዝም ችግር የለባቸውም። ቃላት ከዛ ሰብስበው መዝገበ ቃላታቸውን ሊያዘጋጁ ይችላሉ። ሌሎች ሴማዊ ቋንቋዎች ግን የጽሑፍ ባህል የላቸውም፣ ወይም በጣም ጥቂት ነው ያለው። እና በጉራጌኛ ለምሳሌ አንድም መጽሐፍ በጉራጌኛ የተጻፈ በዛን ጊዜ በጉራጌኛ ቋንቋ የተጻፈ የለም። እሳቸው ጥናት አድርገው እንደገለጹት አንድ ትንሽ የጸሎት መጽሐፍ ብቻ፣ ያውም ከአማርኛ ወደ ጉራጌኛ የተተረጎመ መጽሐፍ እንጂ ኦሪጂናሊ የተጻፈ አንድም መጽሐፍ የለም። ይሄ በቃል እየጠየቁኝ እየመለስኩላቸው ከቆየን በኋላ አንድ ቀን ለምን አንድ ነገር አጽፍልኝም በጉራጌኛ ቋንቋ? አንተ እኮ ብጽፍልኝ ከዛ ብዙ ቃላት ለመሰብሰብ እችላለሁ አሉኝ። ነገሩ አዲስ ነገር ሆነብኝ፣ ግር አለኝ። ምን አይነት ጽሑፍ ነው የሚፈልጉት አልኳቸው። አይ የፈለግከውን፣ አንተ የምታውቀው የገጠሩን ህይወት ነው እና የገጠሩን ህይወት የሚያንጸባርቅ አንድ የሆነ ጽሑፍ አዘጋጅልኝ እስኪ ሞክር። አሁን ሳመር ቬኬሽን ስለሆነ ሁለት ወር የእረፍት ጊዜያችን ነበረ። በየቀኑ አንድ ሁለት ገጽ ብጽፍ በሁለት ወር ውስጥ ጠርቀም ያለ ነገር ልታቀርብልኝ ትችላለህ፣ ከዛ ቃላቶቹን ከዛ ልሰበስብ እችላለሁ አሉ። ነገሩ አዲስ ቢሆንብኝ እሺ ይሞክራለሁ አልኳቸውና ወጣሁ። ከዛ በሰፊው አሰብኩበት እና በልብ ወለድ መልክ አንድ ነገር ለምን አልሞክርም አልኩና እሳቸው እንደመሩኝ በየቀኑ አንድ ገጽ ሁለት ገጽ እየጻፍኩ በሁለት ወር ውስጥ ከሰማንያ እስከ ዘጠና ገጽ የሚሆን በእኔ ጽሑፍ ጻፍኩና አቀረብኩላቸው። ጉራጌኛ ሲጻፍ አንዳንድ ቃላቶች በአማርኛ የሌሉ አሉ። ለምሳሌ ትራስ፣ የጉራጌኛ ትራስ ጊማ ይባላል። ጊማ በአማርኛ የለም። ዳፓ ይባላል። ዳቦ፣ የጉራጌኛ ዳቦ ዳፓ ነው የሚባለው። ፓ የሚባለው በአማርኛ የለም፣ በፊደል የለም። ያንን እንትን ህዳግ አዘጋጅቶ ፕሮፌሰር ሎስሎ ፈቅደውለት እሱ ነው የጉራጌኛ ቃላት ተብሎ በቅርብ ጊዜ 10 ዓመት አልሞላም አሁን እንደ እንትን በኮንሰንሰስ ተደርሶ በዚህ ቋንቋ በዚህ ፊደል እንጠቀም የተባለው በቅርብ ነው። እኔ የጉራጌ ልማት ስራ አስኪያጅ ነበርኩኝና ነበርኩበት ያንን እንትን ሲመረቅ። እሱ ግን የዛሬ 59 ዓመት ነው እነኛ ህዳጎች ብዙዎቹ የጻፋቸው ማለት ነው። በዛው መሀል ደግሞ ትልቅ ችግር የሆነብኝ ምን ነበረ? አንዳንድ ድምፆች አሉ በጉራጌኛ ቋንቋ የሚነገሩ በአማርኛ ሆሄያት ሊገለጹ የማይችሉ ድምፆች አሉ። ለምሳሌ ቀ የሚል ድምፅ አለ፣ ቀ ሳይሆን ቀ። እንዴት አድርጌ ነው ይህንን በጉራጌኛ ስጽፍ ቃሉ የለም ፊደሉ የለም? ወይም ገ የሚል አለ፣ ገ ሳይሆን ገ። እንደዚሁ በ ሳይሆን ቦ፣ ፐ ሳይሆን ቦ የሚል ድምፆች አሉ በጉራጌ። እና ምን ላድርግ አልኩና ሳስብ እንግዲህ ራሴ ምልክት እፈጥራለሁ አልኩና ምልክት ፈጠርኩ። እነዚያን ምልክቶች ቴክስት ውስጥ አድርጌ ወስጄ ለእሳቸው ሰጠኋቸው። እጅግ በጣም ደስ ብሏቸው በቃ በዚሁ ቀጥላል። በጉራጌኛ የተጻፈ መጽሐፍ ሌላ መጽሐፍ ነው ብለው የሚጠቅሱ ሰዎች አሉ። አንዳንዴ ሲጠቅሱም ለተሲሱ ስላዘጋጀው የመጀመሪያ ጉራጌኛ አይሆንም ይላሉ። ተሲሱ አይደለም፣ ለተሲሱ አይደለም የጻፈው፣ አሁን ባልኩ ምክንያት ነው የተጻፈው። አንዳንዱ ሲልህ ደግሞ አልታተመም ይላል። ምናልባት አዎ፣ ኢትዮጵያ ውስጥ ላይታተም ይችላል። አሁንም የተለመደ ነው ድርሰት ሲታተም ወይ እንግሊዝ ሀገር ታትማለሁ ወይ። ያ ደግሞ ስትሬንግዙ ይጨምረዋል እንጂ ቀንሰዋል ብዬ አላስብም። እኛ በራሳችን መናቄ ሳይሆን፣ ነገር ግን በእነዛ እንግሊዝ አሜሪካ የሚባሉ እንትኖች ቫሉዋቸው ጠብቀው ስታንዳርድ አስቀምጠው በዛው መሰረት ኢዲቴብል ነው አይደለም ለማለት ከኢትዮጵያ ቢበልጡ እንጂ አያንሱ። አንዳንዶቹ ደግሞ እንደዛ ሲሉ በጣም ያመው ነበር። የመጀመሪያው የጉራጌኛ ልብ ወለድ ታሪክ ይሄ መጽሐፍ ነው፣ የሽንጋቃያ
የሚገርም ነገር ወደ ማርፈልገው ነገር አመጣ የምልህ ለምን መሰለህ? ከዛ በኋላ የተጻፈ ልብ ወለድ አለ። በሽፋኑ ላይ በፊት ሽፋኑ ላይ የመጀመሪያው የጉራግኛ ልብ ወለድ ተብሎ አድቨርትስመንት መሰለ ነገር ተጽፎበት አየሁ። ሾክ ዶንኩ። ስለ እውነት ንገረኝ ካልክ በጣም ነው ያሳዘነኝ። ቁጣዬን ነው ደግሞ ያስነሳው። ምክንያቱም ለጉራግኛ ስነ ጽሁፍ መግቢያ በር የሆነው መሰረት የጣለው የሽድጋ ቃያ ነው። ሌላ መጽሐፍ የለም። ከጋይ ሳህሌ በጣም የማደንቅለት ነገር ንባቡ ነው። በእንግሊዝኛ በፈረንሳይኛና በአማርኛ ያነባል። የዓለምን ዘመን አይሽሬ ክላሲካል ሊትሬቸር ፍልስፍናውንም በቅጡ አንብቧል። የእኛንም ቋንቋ ወደኋላ ሄደህ የኢትዮጵያ ቀደምት ጸሐፍት የጻፏቸውንም ስራዎች ስራዬ ብሎ አንብቧቸዋል። በጣም የሚመሰጠኝና የሚገርመኝ እሱ የመጣው ከጉራጌ ማህበረሰብ ስለሆነ አማርኛ ሁለተኛ ቋንቋው ነው። አፍ መፍቻ ቋንቋ ጉራግኛ ነው። አማርኛን ለመናገር ቢችልበትም ለመጻፍ ብቃቱ የለኝም ብሎ በማሰብ ደስታ ተክሎ ለአማርኛ መዝገበ ቃላት ቁጭ ብሎ አጠና። ታሪክ ያነባል፣ ስለ ኢኮኖሚክ ከሆነ ያነባል፣ ስለ ፖለቲካ ከሆነ ያነባል። ማያነበው ማያውቀው መጽሐፍ የለም። ሲያነብ ደግሞ እንደዚህ ወይ ግልብ ንባብ አይደል፣ አድምቶ ነው የሚያነበው። የፈለግከው ጥያቄ ብትጠይቀው ከመጽሐፉ ካነበቡ ይነጋል። ደግሞም አይረሳም። ከቀን ወደ ቀን ከሳምንት ሳምንት ቤት ውስጥ ናቸውና ሲጽፉ ወይም ደግሞ ሲያነቡ ነው የምናየው። ጫን ብለው እንደዚህ ባይናገሩንም አንብቡ በቃላት ወይም ደግሞ በንግግር ከሚገልጹት በላይ በተግባር ነው ጋሽ እንትን የሚሉን እና የዚህ ነገር ተጽዕኖ ያሳረፍብኝ ይመስለኛል፣ በእኔም በኩል ማለት ነው። እግሬን አገኘሁት በፖለቲካል ሳይንስ ነው። ግን እንዳልኩ መላ መንፈሴ ወደ ስነ ጽሁፍ ዓለም ስለተዛወረ ያው ለሽሮ መብያ ብዬ ሌላ ስራ እየሰራሁ መጽሐፍ አነባለሁ። በጣም ነው ማነበው። አሁንም ድረስ አነባለሁ፣ እተረጉማለሁ፣ ኦሪጂናል ስራ እሰራለሁ። እና የከታተሙት ሌላ ያልታተሙት ደግሞ በርከት ያሉ መጽሐፎች አሉኝ። ኦሪጂናሎችም አሉኝ፣ በእንግሊዝኛም በአማርኛም አሉ፣ አሁንም አሉኝ። ዝም ብሎ የትርጉም አይነት ነገር አይተረጉም። አንደኛ የእንትኑን ታሪኩን የምን ባህላዊ እንትን የሚገነዘበው የሚያውቀው አይነት እንትን ሆኖ ነው እንጂ ለምሳሌ ከቻይኒዝ ወይ ከጃፓኒዝ ምናምን ፍጹ አይተረጉም። እንደዚህ አይነት ኃይለ ሥላሴ ሲጽፍ እንዲሁ ዝም ብሎ እንደ እንትን አይደለም። በጣም ጠንቃቃ ሰው ነው። የጻፈውን ጽሁፍ ደግሞ ምንድን ነው ብለን እንድጠይቀው እድል አይሰጥም። ተጠንቅቆ ስርዓቱን ጠብቆ ነው የሚጽፈው። ያንን ተጠንቅቆ የሰጠውን ጽሁፍ ጸሐፊዎች ጻፈው ትንሽ ስህተት ቢፈጠር አይቀበልም። ሶስትም ይሁን አራትም አስርም ቢሆን የራሱ ፍላጎት ፈልገው ደረጃ ላይ ካልደረሰ በስተቀር አይቀበል። ኃይለ ሥላሴ ትዳር የለው፣ ልጅ የለው፣ ንብረት የሚባል ነገር የለው። ለስነ ጽሁፍ ለኃይለ ሥላሴ የትዳር ጓደኛው ነው፣ ልጁ ነው፣ ንብረቱ ነው፣ ሁሉም ነገር በቃ ሁለመናው ለስነ ጽሁፍ አሳልፎ የሰጠ ሰው ነው። ለምን ካንተ እንደዚህ አይነት እውቀት እንደዚህ አይነት ለአገር ሊጠቅም የሚችል እውቀት ካለህ ያንተም ልጅ ካንተ ሊሻል የሚችል ደረጃ ሊደርስ ይችላል በስርዓት ስለምታሳድገው። ስለዚህ ለምን አታገባም ሲባል አሁን ቅድም የነገርኩ ከስራ ዲሲፕሊኑ ጋር የተያያዘ ከቅንነቱ ጋር የተያያዘ
እንደገና ደግሞ ለሰው ካለው ክብር ጋር የተያያዘ ምን አለ አንዴ ለእናት እናቴ ምን አለኛለች እኔ ካገባሁ እኮ ሙሉ ጊዜ ለዚህ ምሰጠውን ለጽፈት ለማንበብ ለድርሰት ከመሰጠው ጊዜ ብዙ ጊዜ ለልጆቼ መስጠት አለብኝ ለባለቤቴ መስጠት አለብኝ ያ ደግሞ ካለኝ እንትን አንጣር ሊጎል ይችላል ብዬ አስባለሁ ነገር ግን እኔ ልጆቼ ብላችሁ ልትወስዱልኝ የምፈልገው መጻፎቼ ናቸው ድርሰቶቼ ናቸው እኔ በድርሰት ራሴን ወለድኩ ወይ ደግሞ ራሴን አቆየሁ ማለት ይችላልው የሚል መልስ ነው የሚሰጠው ወይ ወጣት ዘመን ማንኛውም ሰው እኮ ፍቅር ይወድቃል እኔም አፍቅር ያለው ግን ብዙ አልቀጠንበትም እና ወደ ጋብቻ ምናምን አልሄድንም ግን ፍቅር ህይወት አቃለሁ እዛ ብቻ ሳይሆን ሀገር ሞዬ አፍቅር ያለው በተለይ አሜሪካን ሀገር እያለሁ በጣም የምንዋደድ አንድ የአሜሪካን ልጅ ነበረች እና በጣም የፍቅር ህይወቴን በታስታውሶ በጣም ነው ደስ የሚለኝ ግን ወደ ትዳር ምናምን አልገባሁም በተለያዩ ምክንያቶች እዛ ለመግባት አልቻልኩም እስከ ዛሬም ድረስ አሁን ኮንሰንትሬሽን ወይም ትኩረቴ መጻፎቼ ላይ ነው ናዝሬት ሴቶች ትምህርት ቤት ትማር የነበረች አንዲት ልጅ የህይወት አቅጣጫዬን ልታስቀይረኝ ምንም አልቀራት ነበር ለስላሳ ጠይም ማከረኛ ቆመት ያላት አይኖቿ የሚያባብሉ በግምት የ16 አመት ወጣት ነበረች የ8ኛ ክፍል ተማሪ ፍቅር ምንድነው በአምሯችን በመናባችን የምንፈጥረው ነገር ነው ወይስ ውጫዊ እውነታ ያለው ነው ለዚህ መልስ የሚሰጠን ሰው ካለ ባለውለታችን ይሆናል ቀንም ሌሊትም ስለዚህች ልጅ አልማለሁ የአካሌ ግንጣይ ትመስለኛለች ያንን ግንጣይ መልሼ አምጥቼ ከኔ ጋር ካላጋጠምኩትና ካላዋደድኩት በስተቀር ትርጉም ያለው ምሉ ህይወት የምኖር አይመስለኝም ከትምህርት ቤት በምንወጣበት ሰዓት ወደ ትምህርት ቤቷ አቅጣጫ እባዝናለሁ በድንገት አገኛት ይሆናል ብዬ አልማለሁ እንዲሁ በከንቱ ባዝኜ የምመለስበት ጊዜ አለ አልፎ አልፎ ግን አገኛታለሁ ወደ ትምህርት ቤት የምትሄደውም የምትመለሰውም ከታናሽ እህቷና ሁለቱን ከሚያደርሳቸው ወጣት ዘመዳቸው ጋር ነበር ዘመዳቸው ጥሩ ልጅ ነው ምን ትፈልጋለህ ብሎ ጠይቆኝ አያውቅም በፍቅር እንደነሆለልኩ የሚያውቅ ይመስለኛል እኔም ሰላም ብያቸው ጥቂት ቃላት ከተለዋወጥን በኋላ ወደ መጣሁበት መለሳለሁ እንጂ ሌላ የማደርገው ነገር የለም ልጅቷ አታርቀኝም ነገር ግን አታስጠጋኝም ፍርሃት ያለባት ይመስለኛል የወላጆቿ ፍርሃት አንድ ቀን በቢያሳ ራስ መኮንን ድልድይ አካባቢ ሳልፍ አንድ ሱቅ ውስጥ እጅግ የሚያምር የጌጥ መስቀል ለእይታ ቀርቦ አየሁ ከፊል ሰማያዊና ከፊል ወርቃማ ቀለም ነበረው ከወርቅ የተሰራ እንዳልሆነ ግን እርግጠኛ ነኝ ምክንያቱም ዋጋው ምን ያህል እንደሆነ ገብቼ ስጠይቅ በጣም አነስተኛ እንደነበረ አስታውሳለሁ እስከነ ማንጠልጠያ ሀብሉን ገዛሁና ኪሴ ውስጥ ጨመርኩት ለዛች ፍቅር ላሳዘችኝ ልጅ ስጦታ መግዛቴ ነበር በተለመደው ሰዓት ወደ ትምህርት ቤቷ አቅጣጫ ሳመራ በመንገድ አገኘኋት ሰላምታ ከተሰጣጣን በኋላ የጌጥ መስቀሉን ከኪሴ አውጥቼ ያሳየኋት ምን ላርገው ውዘጂው አልችልም ለምን እማዬ ብታየው ከወዴት አመጣሁ ትላታለሁ ልቤ ተሰበረ ተስፋ ግን አልቆረጥኩም አንድ ቀን የኔ አደርጋታለሁ ስል ተመኘሁ ስመጣ ያው ልጅ ነበርኩኝ የ13 አመት ልጅ ይመስለኛል አምስተኛ ክፍል ያለው ነው ወደዚህ የመጣሁት ማለት ነው ያው የተለያየ አብረን አንድ ግቢ ብንሆንም ያው የተለያየ ክፍል ነው የምንኖረውና ጋሽ ያው በሚፈልጉኝ ሰዓት ያው ቅርባቸው ነኝ እኔም እንተነላቸዋለሁ እታዘዛቸዋለሁና
እና በዛን ጊዜ ያው በዛን ወቅት አስታውሳለሁ ትምህርት ቤት ላይ እንትን ብዬ ሁለተኛ ነው ሶስተኛ ወጥቼ ማለት ነው ያው ደስ ብሏቸው የሸለሙኝ መጽሐፍ አስታውሳለሁ። ሽልማት ምናምን ብለው ሽኩታ መጽሐፍ ነበር ያኔ የሸለሙኝ ማለት ነው። ይሄ ነገር አስታውሳለሁ። ወይ በረሃ እንግዲህ የጊዜ ማሳለፊያ ነው። ቀን ቀን ስናጠና እንውላለን። ማታ ማታ ደግሞ ሄደን ኮካኮላ ወይም ሶፍት ድሪንክ እንትን እያልን ነው እየጠጣን እኮ ነው ስንደንስ የምናመሸው። በጣም ጥሩ ጊዜ ነበረ። ያን ጊዜ ደግሞ ሶፍት ድሪንክ ስንል በ25 ሳንቲም ግፋሚል በ50 ሳንቲም እንትን የሚባል ነገር ነው የሚገዛ ነገር ነው። እና ለወጣቶች ግን በጣም በጣም መደሰቻ ቦታ ነበረ። ፌመስ ነበር ደግሞ በጣም ዝና ነበረው። እንደ ሴቶችም እኮ እዛ የነበሩ ስም ያላቸው ትላልቅ ነበሮች ሴቶች ነበሩ። ስማቸው ለመጥራት አልፈልግም ነበሩ የሚኖሩት። ያው እኔ ያለው እህታቸው ደግሞ አለች፣ ታናሽ እህታቸው፣ የመጨረሻ እህታቸው አለች። ያው እሷም በትዳር አይደለችም። ያው አብረን ነው የምንኖረው፣ አንድ ግቢ ነው የምንኖረው። ያው የተለያየ አንድ ግቢ ይሁን እንጂ የተለያየ ክፍል ነው የምንኖረው። እና ያው እኛው ነን። እህታቸው አለች፣ እህታቸው ነው የምታበስልላቸው። ዩኒቨርሲቲ ኮሌጅ 1948 መስከረም አንድ ክፍል እንዲያውም እንትንም ነበረ ለእንግሊዝኛ ቋንቋ ግሩፕ ኤ እና ግሩፕ በሚል ይከፈላል። በዛ እንኳን አንድ ክፍል ውስጥ ነበርን። እሱ ስብሐት ዩኒቨርሲቲ ኮሌጅ በነበረ ጊዜ ተማሪ ሆነን ስፖርተኛ ነበር እና በጣም ጎበዝ የሆኑት ተሰባስበው አንደኛ ቡድን ዩኒቨርሲቲ ኮሌጅ ሆነው ባስኬትቦል የአርመኖች ቡድን፣ የግሪኮች፣ የጣሊያኖች፣ እነዚህ የውጭ ዜጎች አዲስ አበባ የሚኖሩ ያላቸውን ቡድን የሚፎካከርና እንትን የሚል ነበር። በሶስት ቋንቋዎች ነው የጻፈው፣ በእንግሊዝኛ፣ በአማርኛና በጉራግኛ። ሺነጋስ ቪሌጅ በጉራግኛ የመጀመሪያው ነው። ምናልባትም የዛሬ 60 ዓመት ገደማ አሜሪካን ታትሞ ከዛ በኋላ ከ60 ዓመት በኋላ አሁን በአማርኛ 2014 ነው በዚህ ዓመት የሺነጋ መንደር በሚል ርዕስ ለንባብ በቅቷል። በተረፈ ሌሎች በእንግሊዝኛም በአማርኛም የጻፏቸው መጽሐፍቶች አሉት። ከአንድ ደርዘን በላይ ናቸው። አቅም በፈቀደ መጠን ከሞላ ጎደል ያነበብኳቸው ይመስለኛል። አንብብ ያለው ብዬ ነው የምገምተው። ምክንያቱም ይጥመኛል። በተለይ የእሱ ትርጉሞች የሚደንቅ ነው። በቃ አሁን ማንኛውም ሰው ትርጉም መጽሐፍ ማንበብ ወዳለው ካለ እሱ ኔቲቭ ሳን ብሎ ሪቻርድ ራይት የጻፈውን እሱ የአገር ልጅ ብሎ ከርዕሱ ነው የሚጀምረው። የአገር ልጅ ኔቲቭ ሳን አቻ ትርጉም ነው። ከዛ ጀምሮ ድንቅ አድርጎ ተርጉሞልናል። ብዙ ጊዜ አየር ላይ ውል በነበረ ጊዜ አሜሪካን የምትሄዱ ከሆነ እባካችሁን ጋሽ ሳህለ ስላሴ ብርሃነ ማርያም የተረጎመውን የአገር ልጅን አንብቡት። ምክንያቱም አንድን ጥቁር በምን አይን ነው የሚያዩት? በስነ ስርዓት ይሰጣል። ጥቁር እንዴት ነው ያ ምድር የሚቀበለው? በስነ ስርዓት ይሰጣል። አይንህን ደግሞ የንስር ካረገው የአድዋ ድልም ይገባሃል። የአድዋ ድል የማይገባው መዓት ሰው አጋጥሞኛል፣ አዝናለሁኝ። ይሄ የንባባቸውን ጥልቀት አልባነት ነው የሚያሳየው እንጂ በቅጡ የጥቁሩን ህዝብ እንቅስቃሴ፣ የጥቁሩን ህዝብ ታሪክ፣ ዓለም ከ126 ዓመት በፊት ምን እንዴት አይነት ቦታ ላይ ነበረች ብለህ ስታነብ እነ ማስክር ጋርቬን፣ እነ ሪቻርድ ራይትን፣ እነ ማርቲን ሉተር ኪንግን፣ እነ ማልኮም ኤክስን ስታነብ ከዚህ አይነት ዘረኛ ምትሃት የጠበቀ የአድዋ ድል እንደሆነ ይገባል። ብዙ ሰው እንደማያውቁ አውቃለሁኝ። ምክንያቱም ብዙዎቻችን አናነብም። ራሳችን አንድ ትልቅ ወህኒ ቤት ውስጥ ነው ያለ ነው። የህሊና እስረኞች ነን፣ ነፃ አይደለንም። ጋሽ ሳህሌ ከእንደዚህ አይነቱ ነገር ነፃ ስለነበር እንደዚህ አይነቱ ስራዎች አስነብቦናል። ወደ 7 ወጥ መጽሐፎች፣ ወደ 7 ደግሞ የትርጉም ስራዎች፣ ቀን ከሌሊት ምንም አይነት የፕሮግራም መዛነፍ ሳያደርግ
የጋሽታ ኃይለ ስላሴ ብርሃነ ማርያም እንትን ካየኸው ዴሊ 365 ከአንድ አራተኛ ቀን ኦልሞስት አንድ ነው። ይተኛል፣ ይነሳል፣ ቁርስ ካደረገ በኋላ ቡና ጠጥቶ ወደ ስራው ይመለሳል፣ ምሳው ይበላል፣ ተመልሶ ወደ ስራው ይመለሳል። ከ12 ሰዓት ጀምሮ እስከ ምሽቱ 4 ሰዓት ድረስ የሱ ፕሮግራም አለ፣ የስራ ፕሮግራም አለ። ከእንቅልፉ በስንት ሰዓት እንደሚነሳ የሚነሳትበት የታወቀ ነው። ተነስቶ ተጸዳቶ ቁርስ የሚበላበትን ሰዓት ቁርስ በልቶ ስራ ልክ ቋሚ እንደ መንግስት መስሪያ ቤት ያቺ አንዷ ደቂቃ አትዘነፍም። ወንበሩ ላይ የሚቀመጥበትን ሰዓት እቺ የተወሰነች ነች። የሚደንቀኝ ልንገር፣ ቤቱን አይተዋል። 12 ሰዓት ላይ ይነሳና መታጠቢያ ቤት ይገባል። ዲሲፕሊን፣ አሁን የደራሲ ዲሲፕሊን። መታጠቢያ ቤት ይገባል፣ ይተጣጠባል፣ ይመጣና በስተግራ በኩል ያለው ጠረጴዛ ጋር ይቀመጣል። እዛ ጋር ሬዲዮ አለ፣ ይከፍታል። ቢቢሲ ዓለም ውላ እንዴት እንዳደረች። ከዛ በኋላ ኤፍኤሞቹን ምናምን ይሰማቸዋል። የእኛን ኤፍኤሞች ደስ የሚሉት የመኖራቸውን ያህል የሚያበሳጩት አሉ። ዝም ብለው እንደመጣላቸው ስለሚያወሩ ታሪክንም ዲስቶርት ስለሚያደርጉ የገነቡ የረባ ነገር የሰሩ ይመስላቸዋል። አንዳንድ ኤሩ የማይገባው ሰው እጅ ላይ መውደቁን ከእሱ ጋር ዲስከስ ሳረግ ረዳለኝ። በተረፈ ደግሞ ድቅቅ አድርገው አንብቦት ዘጋጅተው የሚመጡ ልጆች አሉ። እነሱን እየሰማ ቁርስ ይቀልብለታል። ቁርስ ይበላል። ቁርስ ከበላ በኋላ ይጨርስና ምናልባትም አምስት እርምጃ ቢሆን ነው ቢሮ ያለው ወይ የሚጽፍበት ክፍል ያለው። እዛ ጋ ሄድና የሚጻፍ ነገር ካለ ይጽፋል፣ የሚተረጉም ነገር ካለ ይተረጉማል፣ የሚያነበው ነገር ካለ ያነባል። ምንም ነገር ከመጀመሩ በፊት ጠረጴዛው ራሱ ንጹህ መሆን አለበት። መጽሐፍቶቹ ራሱ ካሉ በቅደም ተከተላቸው እንደው በቁመታቸው በውፍረታቸው ተስተካክለው መቀመጥ አለበት። ምንም የተዛነፈ ነገር ጠረጴዛው ላይ አታዩ በምንም ሰዓት ብትሄድ እና ከዛ በኋላ ነው ስራ የሚጀምረው። በሁለት ሰዓት ቁርሱን አጠቃሎ ምን ብሎ በሁለት ሰዓት ወንበሩ ላይ ታገኘዋለህ። ከሁለት ሰዓት እስከ አራት ሰዓት ድረስ ያነብ እንደሆነ ያነባን፣ ይጽፍ እንደሆነ ይጽፋል። ልክ አራት ሰዓት ሲሆን በጫወ ያበደ ቡና ሶስተኛው ጠረጴዛ ላይ ቃል ይመጣና ይቀመጥለታል። አይተዋል። ለሶስተኛ ጠረጴዛ ላይ መቶ ሲቀመጥለት እዛ ጋር የራሱ ወንበር እዛ ጋር ናት። አሁን እኔ ብዙ ጊዜ ባለፉት 30 ዓመታት እዚህ ጋር ያለው ወንበር ጋር ነው የተቀመጥኩት። እዛ ጋር ይቀመጣል። ቡና እና ኩኪስ ነገር ምናምን ያቀርቡለታል። ያችን ይመላል። ሁለት ሲኒ ቡና በጨው ይጠጣል። በጨው ቡና ከልጅነቱ ጀምሮ የጠጣው ነው። ምክንያቱም ጉራጌ ቡና ሲያፈላ በጨው ነው። እንዳውም በስሱ ቅቤም አለባት ችኛዋ። በጉራጌ ስታንዳርድ ባይሆንም በስሱ ይደረግበት ይጠጣል። 30 ደቂቃ ብሬክ ያደርጋል። የረፍት ሰዓቱን ጨረሰ፣ በቀጥታ ወደ ጽህፈት ቤት ይገባል። ቅድም ያየኸው ላይብራሪ አለ። እዛ ገብቶ አሁንም ማንበብ ማጥናት ምናምን የሚሰራው ነገር ይሰራና ልክ 6 ሰዓት ሲሆን ቅድም ቢቢሲ የሰማበት ጠረጴዛ ጋር መጥቶ ይቀመጣል። ምሳ ይቀርብለታል፣ ይበላል። ምሳውን ከበላ በኋላ ወሬ ያዳምጣል። ወሬ የሚያዳምጠው በሬዲዮ ነው። ቤቱ ውስጥ ቴሌቪዥን የለ፣ መግዛት አቅቶት አለ። እኛ እንግዛልህ አልነው፣ በፍጹም አይገባም አለ ቤት። ለምን ብንለው በቃ በዘፈን በምናምን ጊዜን ያባክንብኛል፣ በማስታወቂያ በምናምን አልፈልግም። ሞባይል አልነበረውም። በቤት ስልክ ነበር። ሞባይል ያስፈልግሃል እና አልችልም አለ። እሱ ሳያገዝተን አምጥተን ነው የሰጠነው ሞባይሉ። ምክንያቱም ያልሆነ ወደ በቃ ጊዜህን ይሻማብህ ይላል። ጊዜውን የሚሻማብህ ነገር ምንም አይፈልግም። ምሳውን ከበላ በኋላ ወሬ እያዳመጠ ናፕ የሚያደርግባት ፕሮግራም አለች። 8 ሰዓት እስከሚሞላ ጊዜ ድረስ የናፕ ጊዜው ነው። ልክ 8 ሰዓት ሲሆን ይጨርሳል፣ ሬዲዮን ይዘጋል። አሁንም ወደ ጽህፈት ቤት ይገባል። ጽህፈት ቤቱ 11 ሰዓት እስከሚሆን ድረስ ይሰራል። ከዛ በኋላ ይጨርሳል። ከዛ ያስቀምጣል፣ ብሬክ ያደርጋል። አየሩን ንብረት ያይና የሚመች ከሆነ ረጅም ወክ ያደርጋል እስከ ብሔራዊ ቲያትር በታች በኩል ምናልባት እስከ ቄራ መስመር ድረስ። ልክ ከምሽቱ 1 ሰዓት ሲሆን 12 ሰዓት ከምናምን ሲሆን ቤት ይመለሳል። በሁለት ሰዓት እራቱን ይበላል። እራት ከበላ በኋላ ሁለት መለኪያ ጂን ይፈልጋል። ሁለት መለኪያ ጂን ያለምንም ጥርጥር ባለፉት 50 ዓመታት ጠጥቷል። ሁለት መለኪያ ጂን ከቤቱ ነው የሚያስገዛው።
ሰባት ብር ነበር። እስከ 170 ብር እስከሚሆን ጊዜ ድረስ ገዛዋለኝ። አሁን በቀርቡ 170 ብር ሆነ። ስለዚህ ታውኩት አለኝ። ልባርግልኝ 50 ዓመት ያለማቋረጥ የወሰድከውን ነገር ማቆም መቻል ይሄ አንድ ጠንካራ ዲሲፕሊን ነው። ባራሳት ይተኛል በ12 ሰዓት በቃ ይሄ ቋሚ ፕሮግራም ምንም ማያወላውል። ሌላ ሲጋራ ረጅም ጊዜ አጭቷል። በኮሌጅ ግራጁዌት ባረጋ የለት ሁለት ነው ግራጁዌሽን ፓርቲ ላይ ሲጋራ ለኮሰ። ምናልባትም 40ዎቹን እስከሚያልፍ ድረስ ቀጠለ እና አቆመ። ይሄ ሌላው የሚገርመኝ ዲሲፕሊኑ ነው። አለባበሱ በፕሮግራም ቀለበ አስተካክሎ ነው የሚለብሰው። ተዛንቦ ካቢ ለብሶ ወመድ ላይ ተቀምጦ አያነብም። ልክ ስራ መስሪያ ቤት እንደመሄድ ያለችውን በደንብ አስተካክሎ ለብሶ ነው ቁጭ ብሎ የሚሰራው። ጫማ ሳያደርግ በነጠላ ጫማ ወይንም ጋቢ ለብሶ ወይንም በሸሚዝ ብቻ ወይንም በፒጃማ አይደለም። ያከብራል። ጠረጴዛ ላይ ሲቀመጥ መልበስ የሚገባው ነገር ለብሶ ነው የሚቀመጠው። ጋሽ ሌላው ያው ታማኝ ሰው ናቸው። ያው ማለት የሰው ነገር አይፈልጉም። የሰው ነገር ምንም ገንዘብ እንኳን ቢሆን ይመልሳሉ። ምንም የሰው ነገር እንደዚህ የሰው ሀቅ ምናምን አይነኩም፣ ሰው አይነኩም። ጋሽ ያው የሰው ገንዘብ ካለባቸው እንኳን ረስተውት ከሆነ እንኳን ይመልሳሉ። የሰው ነገር ምንም አይፈልጉም። ቀጠሮ በጣም ያከብራል። አንተን ከቀጠረ ከቀጠረ ሰዓት 10 ደቂቃ ቀድሞ ይገኛል ቀጠሮ ቦታ። ከቀጠሮ በኋላ 10 ደቂቃ ይጠብቃል። አንድም ደቂቃ ካለፈች በቃ ጥለው ነው የሚሄደው። የፈለገ ሰው ቢሆን እቤቱ ለመሄድ ደውለ ቀጠሮ ይዘህ ነው። እኔ ዝም ብዬ አሁን ተነስቼ ብሄድ ወንድሜ ነው ጓደኛዬ ነው ለምን መጣህ ነው የሚለኝ። አይ ሰላም ለደህና ነው በቃ ከዛ የለም በቃ ደህና ዋል ስራ አለብኝ ብሎ ነው የሚለው። ወይንም ቁጭ በሉና ዝም ብለህ ማየት ነው እንጂ ያለ ፕሮግራም ሄደህ ጉዳይህን ከእሱ ጋር መወያየት አትችልም። መቅጠር አለብህ፣ ቀጠሮ መያዝ አለብህ። እና እስከዚህ ድረስ ለእያንዳንዷ ደቂቃ ያለ በቂ ምክንያት እንድትበክን አይፈልግም። ሌላው ደግሞ በጣም ግልጽ ነው፣ ግልጸኛ ነው በጣም። ለምሳሌ አሁን እንትን ሲል ሲተች በተነሳው ኢሹ ላይ በቅንነት በጣም ይተቻል። አንዴ እኔ ለዚህ ጥቁር አንበሳ ነርሲንግ ስኩል ማር ነበር መጀመሪያ፣ እና አጎቴ እንደሆነ ስለሚያውቁ መጽሔታችን እንትን ልን ነው ወሰድ ምንድን ነው ኤዲት ሊያደርግልን ወሰድ። ከዛ አንድ የኔ የክላስ ሜቴ ማለት ነው፣ የክላስ ሜቴ ብቻ ሳይሆን የዶርም ሜቴ ለፈገግታ ብሎ ጻፈ። እንግዲህ ተማሪ ነን ገና ሀያዎቹ ያለን እንትን ነን። ነገር ግን አየውና በጣም በትልቅ እንትን ይሄ ነገር ለፈገግታ ተብሎ ነው የተጻፈው። ምንም ፈገግ አያሰኝም። ትንሽም ነገር ትሁን ውሸት ከሆነ ትክክል አይደለም ይሉኛም የለም ትቀየመኛለህ፣ ይቀየመኛል ወይንም አስቀይማለሁ የምን ነገር። ውሸት ከሆነ ውሸት ነው፣ ልክ አይደለም ይሄ፣ እንደዚህ አይደለም፣ እንደዚህ እንደዚህ ነው፣ አስተካክል ይላል። በምንም ታምር ውሸት ለመስማትም ለማዳመጥም አይፈልግም። ብዙ ጊዜ አድርሶት ድርሰት ስራውና ለስራው በጣም ታማኝና በጣም አትኩሮት ስለሚሰጥ ብዙ ይሄ የታመመ ሰው መጎብኘት እንደዚህ በጣም ዘመድ ካልሆነ በስተቀረ ሄዶ እንትን ለማለት ሳያዳላ አይችልም። ብዙ ጊዜ ግን ወሬውን ሲሰማ ምግብ እስከሚከለክለው ድረስ ያዝናል። በጣም ካቶሊክ ነው ሃይማኖቱ። በአመት ግን ሁለት ገብቻ ነው ቤተክርስቲያን የሚሄድ ለገና እና ለአዲስ ለዘመን መለወጫ ብቻ። ከዚያ ውጭ አይሄድም። የራሱ ፍልስፍና አለው የሃይማኖት እንጂ በየቀኑ እንደ ካቶሊክ ሄዶ እሁድ ነው ማስቀደስ፣ ቅዳሜ ነው ማስቀደስ፣ እንደዚህ ነገር የለም። እሱ የሚያምንበት የልደቱን
ልደት የክርስቶስ ልደትን እንዴ ደግሞ የዘመን መሸጋገርን እንደ ትልቅ አድርቆ ዋጋ ነው የሚሰጠው። ከአንድ ዘመን ወደ አንድ ዘመን መሸጋገር እንዳንድ ትልቅ ስጦታ ስለሚቆጥረው የዘመን መለወጫና የልደትን በዓል ለማክበር ብቻ ነው የተሰጠው የሚሄደው። አረና የሚባሉ ደራሲ የጻፉትን መጽሐፍ የኢየሱስ ሕይወት የሚል መጽሐፍ ተርጉሟል። ምን አለኝ ስለሱ ስናወራ እንግዲህ ኢየሱስ ክርስቶስ ከስቅለት በማማት ብዙ ጊዜ የምናየው ነው በእድሜያችን ማለት ነው። አሁን 86 ዓመቱ የሆነ አዛውንት ነው፣ የካቶሊክ እምነት ተከታይ ነው። በጣም ደጋግሞ ያየው ጉዳይ ነው፣ ግን ለመተርጎም በጣም ከውስጡ ስላየው በጥፊ ሲመታው አለ የዘገነነው ፊት እኔን ሁሉ አጋባብኝ። ሐና ስለ መሰረታዊ እምነቱና ስለ ደቀ መዛሙርቱ ኢየሱስን ጠየቀው። ኢየሱስ ይገባው በነበረ የልብ ኩራት ወደ ዝርዝር ገለጻ ለመግባት አልፈቀደም። አስተምሮቱ በገሃድ የሚካሄድ መሆኑን በምስጢር የሚያካሄደው የሃይማኖት ትምህርት ከቶም እንዳልነበረ ስለ አስተምህሮቱ ቃሉን የሰሙትን እንዲጠይቃቸው ለቀድሞ ሊቀ ካህናት ለሐና ነገረው። የኢየሱስ መልስ ፍጹም የሚጠበቅ አይነት ነበር። ነገር ግን አዛውንቱ ሊቀ ካህናት የሚከበረው በተጋነነው ሁኔታ ስለነበረ የኢየሱስ መልስ እንደ ድፍረት ተቆጠረበት። ለዚህም ነው እዛ ከነበሩት አንዱ ኢየሱስን በጥፊ መታው የተባለው። ለንዋይ የሚኖረው ነገር ብዙ አትኩሮት ያለው ሰው አይደለም። በጣም የደላው ኑሮ የሚኖር ሰው አይደለም። በተመሳሳይ መልኩ ደግሞ የደላው ኑሮ አልኖርም ብሎ በኑሮ የሚበሳጭ ሰው አይደለም። በጣም ተደሳች፣ በጣም ስትሮንግ ሰው ነው። በጣም ስትሮንግ መንፈስ ነው ያለው። ለምን እንደ ሌላ ሰው መኪና የለኝም፣ ለምን እንደዚህ የተሻለ ቤት የለኝም፣ ለምን አይልም። አንድም ቀን ስለዚህ ነገር አንስቶ ሲያወራ አንዱ የሚደንቃችሁ ነገር ነንገራችሁ፣ ያለበት ቤት የመንግስት የክራይ ቤቶች ነው። እንትኑ ፊት መታጠቢያው ተበላሸ፣ ሻወሩም አይሰራም፣ በባልድ እየቀደን ነው የሚታጠበው። ይህን ሻወር እንለውጠው፣ መቀመጫውን ምቹ አይደለም እንለውጠው። ምን ሆነ? ችግር ለምንድን ነው የሚለውጠው? እንዲህ በባልድ እኮ እንደዚህ ጨልፎ መታጠቡ እኮ ያስቸግር። ምን ችግር አለ? ምንም አይቸግር። እኔ ተስማምተኛል፣ ምንም ነገር አታደርጓል። ስለዚህ ባለው ተደስቶ የሚኖር ሰው በእውነት ማገነን አይደለም። ምናልባት ከዚህ ፒያሳ መሄድ ቢፈልግ ለታክሲ የሚከፍለው ነገር ላይኖር ይችላል፣ በእግሩ ይሄዳል። ግን ለምን በእግሬ ሄጅ ያለሁ ብሎ ኮምፕሌን አያደርግም፣ ደስተኛ ነው። ሐምሌ 2 የተወለደበት ወር ነው። እርግጠኛ ነኝ ሐምሌ 2 ነው። ሐምሌ 2 ወይም ነሐሴ 2 ለካም ያ ወር በደረሰ የመጀመሪያው ሁሉ ላይ እንጠራራለን። እነዚህ ወዳጆቹ እኔና እኔ ክንፈና ጃል ተስፋዬ ቋሚ ነን። አልፎ አልፎ ታገል ሰይፉ ይቀላቀላል። አልፎ አልፎ የሱ ልጅነት ጓደኞች መረጃው ሲኖራቸው ማንንም ሊቀላቀል ይችላል። በርዝዴውን እናከብርለታለን። እሱ አክብሩልኝ ብሎን ጠይቆን አይደለም፣ እንዲሁ ፈረንጆች ሰርፕራይዝ እንደሚሉት ከፈረንጅ የማይረባውን የምንኮረጀውን ያህል የሚረባውን መኮረጁ ጥሩ ነው። ስለዚህ ያን እናደርግና ልደቱን እናከብርለታለን። የሚጠጣ የሚበላውን ይዘን ነው የምንሄደው። ቆንጆ ጊዜ እናሳልፍና እሱም ሪላክስ ያደርጋል። ልክ ከስራው ላይ ይነሳል፣ እሁድንም ይጨምራል። ያ ቅድም ያልኩ ዲሲፕሊን በነገራችን ላይ እና ይነሳል፣ ከእኛ ጋር ይቀላቀላል። ሳሎን ውስጥ ቁጭ ብለን በወቅታዊ ጉዳይ ላይ ሊሆን ይችላል የምንወያየው፣ በሀገር አቀፍ ጉዳይ ሊሆን ይችላል የምንወያየው፣ በዓለም አቀፍ ጉዳይ ሊሆን ይችላል የምንወያየው። ጥሩ ጊዜ አሳልፈን ረፈድፈድ ሲል ተሰናብተ ነው ይዛል። ይህን በአመት አንዴ በማድረግ ምናልባት ባለፉት 10 ዓመታት ያደረግነው ይመስለኛል። በህይወት እስካለ ድረስ እንቀጥላለን።
የስነ ጽሁፍ የእድሜ ልክ ተሸላሚ ሆኖ የተሸለመው መንግስት ነው የሸለመው፣ ባህል ሚኒስቴር ነው። ያችን እንትን በጣም ነው የሚወደትም ያከብራትም። ከዛ በኋላ እንደገና ደራሲ ማህበር አንድ ሽልማት አዘጋጅቶ እዛ ቦታ ያለም ተገኝቻለሁ። በጣም ነው በእውነቱ ደስ ብሎት የተቀበለው። ከሁሉም ግን በጣም በጣም ደስ ያለው ቤተዘመድ ተሰባስቦ እንደው እውቅና የሰጠንበት አንድ ፕሮግራም ነበረ። በጣም ትንሽ ፕሮግራም። ያችን ፕሮግራም ግን ሁልጊዜ ሲያነሳብኝ ነው በጣም ከፍተኛ ዋጋ እንደሚሰጠው እና ብዙ ሽልማቶች ተሸልሙ። በጣም ብዙ የወልቂጤ ዩኒቨርሲቲ የክብር ዶክተሬት ሽልማት ሰጥቶታል፣ ተሸልመዋል። ሌሎችም ደግሞ በተለያዩ ቦታዎች በዚህ ሽልማቶች አግኝተዋል። አንድ መጽሔት ላይ አንድ ሰው የጻፈው አለ የወቀሰ አይነት ነገር፣ እኔ ባልተረጎምኩት መጽሐፍ ኤዲት አድርጎታል ተብሎ የወጣ መጽሐፍ አለ። ያንን መጽሐፍ እኔ ሙሉ በሙሉ አይደለም ኤዲት ያደረግኩት፣ አራት አምስቱን ምንድን ነው ብላክ ላይንስ የሚባል መጽሐፍ አለ። ትልቅ መጽሐፍ ነው፣ ወደ አማርኛ ተተርጉሟል። አማርኛውን ገና እስከ ዛሬም ድረስ ገና አላየሁትም፣ ግን ከተርጓሚዎቹ አንዱ አፕሮች አድርጎኝ እዚሁ ቤት እዚሁ አሁን ያለንበት መጥቶ አሳየኝ። አራት አምስቱን ደራሲያን የእነሱን ህይወት የሚያንጸባርቀውን እነሱን ነው ኤዲት ያደረግኩት። እኔ ሙሉውን ኤዲት አላደረግኩም። ደግሞ በሁለት ሰዎች ነው የተተረጎመው እሱ መጽሐፍ። የሁለተኛውን ከእሱ ጋር ሁለተኛውን ተርጓሚ ጭራሹንም አላውቀውም፣ ስራውንም አላሳየኝም። እኔ ያየሁት ያልኩ ብቻ ነው። በዚህ ምክንያት አንድ ሰው እንደ ወቀሳ አይነት አድርጎ ነው ጽፎ ያየሁት። እኔ እኮ አይደለሁም የተረጎምኩት። ወቀሳ ካለ ተርጓሚዎቹን መተቸት ነው እንጂ እኔ እኮ አይደለም የተረጎምኩት። እኔ ያየሁት ይህን ነው ብዬ መልስ ሰጥቼበታለሁ በአንድ ኢንተርቪው። ከእሱ በስተቀር ሌላ መጥፎ ነገር ስለ እኔ የተጻፈ ነገር አላጋጠመኝም። ስለ እውነት ከሆነ አላየሁም። አካባቢያችን የትምህርት ብርሃን ያበራ ሰው ነው፣ ግንባር ቀደም ነው። ከአካባቢያችን ትምህርት ቤት ሲሄድ እና እኛ ሁላችንም የእሱን ፈለግ ተከትለን ነው ወደ ትምህርት ቤት የገባ ነው እና በአካባቢው ላይ ትልቅ ባለውለታ ነው። እሱ ብቻ አይደለም፣ አባቱም ባለውለታ ናቸው። በእውነቱ እሳቸው ልጃቸውን ትምህርት ቤት ባያስገቡ ኖሮ እኛ ሁላችንም አንማርም ነበር። የትምህርት ጥቅም ገብቶን አይደለም። ትምህርት ምን እንደሆነም ወላጄ ገበሬ ነው፣ አባቴ ገበሬ ነው። እኔም የተማረ ሰውም አይቼም አላውቅም። ትምህርት የት እንደሚያደርስም አልረዳም ነበር። ትምህርት ቤትም የሄድኩት አሁንም ተምሬ እንዲህ አይነት ደረጃ ደርሳለሁ ብዬ አይደለም፣ የመንፈሳዊ ቅናት አድሮብኝ ነው። ሳለስላሴ ትምህርት ቤት ሄድ እኔ ለምን እቀራለሁ ለምን መሄድ አለብኝ ብዬ ጠይቄ ነው። እና የሌሎችን ሰዎች መንፈስ ወደ ትምህርት ዓለም እንዲገቡ በር የከፈተ ሰው ነው፣ ብርሃን ያበራ ሰው ነው።